واشنگتونيانس كارواش درجتو راسو يا هاجر لج سلهونا اقبابلو مستنگدو كله هاجر بيتنيا نو كزاما ماكينا ماساطب بتشا سايون هاجرو درسو اندتملسو يقطروتال واشنگتونيانس كارواش اندتدرسو مواب اندتجمر انينا ماكينا ازيغا نلاياللن اسوا بزا اني بزي كذا مكينوا بغباتش بتكوش عشوان قدفوان تركي مركيوان ستاراقف اني بزي بكل مكينة ميهونوتن يولل من تافوج واكس يداش بورد كبات يغو ماس بري اير فريشنر يومبرنا يولل ماس جاوچن غزيچي يبلت اناسو بات نو او اني نا مكينة ازيغا تغنانيان ده ايش مكينة اني نبارج ياس بلانا تباو تاتبج سايحون تادساو تاج مالتو يقلال يكيسونا قم طبقو ب 1499 جمرو ماكيناون فوا ماكينا ديتيل مادرك جمرنالنا ياناغاغرون عندي كمطول دغامي يمينافقوت واشنگتونيانس كارواش 6315 جورجيا افينيو نورث ويست واشنگتن دي سي 20011 لا ياغنيونال سلك 202-829-9700 يدولو واشنگتونيانس كارواش شاشي من نوم من هاد أفعال أها أسوا ما من تادرق إنيا أنت دينت مقب مبلا سلتشن سنل أسوا أن دينت وط مسرات سلتشاتا أني كو بيت سبنين من انبي متال اللي ياتشوم ستين نبب هنا فانو شاشي كوي كم من يوم شاشا مارش عافي أن اللي على التباب برادوي بسيت أن تقر قجبلو ينو نورو مقفات سلتشن يادلم لنقراتو عدن تاكتين تاكتالين يندي أباك شاشا تيجي በቃ ሲ እንደሚሆነው እንሆናለን ምን ማለት ነው እንደሚሆነው ሆነን እንኖራለን ማለት እሷ ከማን ትበልጣለች ትክክል አንቺ ከማን ትበልጫለሽ እንደውም አንድ ሳን ቀለለልን እሺ እጂሽ አትፍረዱብኝ ምን አባቴ ይላርክ ተዛ ፎቅ ቤት ወጥጪ እፍቅመል ኑሮ መልመድ ሰለጨኝ እንዴ ተከተኝ እድሜ ላንደሰው ነገሩ ቆብን ዛሬ እንንፋቀቃለን ይኔና እናንተ ዱላውን ልትችሉ ትችላላችሁ እኔ ሻሼ ግን የችግር አርጩ የሚሆን መቋቋም አልቻልኩም አልቻልኩም ግን እኮ ሻሼ ይሄም ያልፋል ያልፋል ይያለን سنለፈልፍ ስንት ጊዜ ሆነ እኔ ልንገራችሁ አይደለም መቼም የሚሆን አይመስለኝም እኔ ሻሽቱ ግን በቃኝ ጨርሻለሁ ራሴን አውጥቻለሁ አናይስልኝ ደናውኝ ሌላ በፍቃደኝነት እሷን ተከትሎ መሄድ የሚፈልግ አንድ ሰው ከመካከላችሁ አንድ ሰው በኋላ ልባርኩ እኔ ከመሄድ በፊት አንድ ሰው እኔ ጋሽ ይው ከመጨረሻው ድረስ እኔ ታንተ ጋር ነኝ ለምን ሞት አይመጣ እውነቱን ነው ጋሽዬ ገና ለገና ቀንጣላችሁ ብዬ ትቻችሁ የትም አልሄድም አሻንቲ ይሁት እናተ የቴራላችሁ አትሩ የኛ ሙጫዎች አይ ባሻንቲስ ከማርሽ እውነትም አምረሻል ማለት ነው ማማር ሰላማርኩ ግን ቢሆንም እናንተ ሆናችሁት ነው እኛኖራለሁ አንቺ እኮ ደፋር ነሽ ፊልም ላይ ያየሽው ነው አይደል ያንቺ አይደለም የሚገርመው የዚህኛው ነው አይግረም ጋሽ እንዴ አንተ እኮ ማለት ምንም ቢሆን አባቴ ማለት ነህ አይደል አባቴ ነኝ አይደል ታዲያ እንደዛ ከሆንኩ ምን አለ ከተከሻይ ላይ ብትወርድልኝ በቃ ውለታ ዋልክልኝ ማለት ነው ለአባቴ እንዴ እኔ መቼ ነው ደሞ ከተከሻ ላይ የወጣሁት እኛ ቤት ከመጣ ጊዜ ጀምሮ ነው አረባከና ና ውረድልኝ እንዴ አዎ በቃ ውረድለት ከአባቴ ተከሻ ላይ ውረድለት እሺ ገረቀ ስበሉ እንዴ እንዳትጥሉኝ እንዴ እኔ ራሴ ወርዳለሁ ውረዳው እኔ እኮ ጡረተኛ ነኝ እንዴ እንደ ጡረተኛ አንድ ቀን እንኳን አርፌ በሰላም እፎይ ሳልል ልትደፉኝ ነው እንዴ ምን አትበልብኝ ይላል እንዴ ምን ምን አትይኝ ደሞ ምን እንዴ ማነሽ ቀጆው ቡናውን እጪ ደሞ አንተ ስሪ የት አረጋችሁ እናንተ ራሳችሁ እነማን ናችሁ?
ወይ ከየት ነው መጣው? ከስር ቤት። ማጭም ለምን እንደምንመጣው ተብሎ መጠየቅ ያለብን አይመስለኝም። ተባለስ ነው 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 ምን ነው ካልጠፋ ቤት እዚህ አዛሉ ታዩ ወጉን ትራሳቸው ብሎ ይሆናልና እኔ ሌባ አይደለም ማለቴ ልሰርቅ አልመጣው። እና ታዲያ በኑሯችን ልስ ግን የመጣው ቀንዱ አይበቃም? ከቤት ወጡልኝ። አቤት ቀንዱ አይበቃም ይላል ራስህ ወጣልኝ። እሺ ወይኔ ልጅ ፈላማፊ እንትን ይሄን ቤት ተከራይተን ነው ሳብራን ይገባ ነው ተከራይተን ስትል አልገባኝም። ሲመስለኝ የሆነ ለመግባባት ተፈጥሮ ሊሆን ይችላል። ቤት ሊሆን ይችላል እኔም እንደዛ ነው መጠረጥረው። ከዚህ በፊት ተከራይቶ የነበረው የሳቾ ልጅ ይሁን እንዴ? ነኝ አባቴ እደዱ ያባተ ስምጥ ይባል ታላቅ እንዴ አባት እንደለቀው እንደሄድና እኛ ለከፋና ለገሩ ማለት ቢነግረኝ ነበር የሚገርመኝ። ይሁን ለማንኛውም ተቀምጣ ብንነጋገር ይሻላል። ተቀምጣ ጀርባችን ያው የኛ ቤት ማለት ያንተ ቤት ነው። ቁጭ በል አትቆም እንዴ እዚህ መኝታ ቤት ኮርኒስ ውስጥ አንድ የደበቅኩት ቃል እንዳገኛችሁት ወይም እንዳላገኛችሁት ተስፋ አለኝ። ያ ሁለቱም ለውጥ የለውም ብዬ የምን እቃ እቃው የኔ ስለሆነ እንድገባ ትፈቅዱልኝ? እኛ ስንገባ መኝታ ቤት ምንም እቃ አላገኘንም። አዎ ምንም የለም። አዎ አላገኘንም። ቢኖርስ ደግሞ እንዴ ሰው ጓዳ ገብቼ እቃው ሰርስትል ትንሽ አጣፍረም እንዴ? እቃው እኮ የኔ ነው። እኔ ያልኩት እቃው ምንድነው? ወርቅ ነው። አንድ ሳጥን ሙሉ ወርቅ። ምን አስደነገጣችሁ? እኔ ባለቤቱ እንኳን እንደናንተ አልደነገጥኩም። እውልን እኛ ምንም አይነት ወርቅ አላየንም። አላየንም። አዎ እሱን ቦታው ላይ እጄ ባረጋግጥ አይሻልም? አሁን እንድገባ ትፈቅዱልኛላችሁ አትፈቅዱልኝም? አንፈቅድም። እንዴ ትብለሽ ታይን እንደው በቃ ምንም ማናቅ ምናምን ተይን መስላለን እንዴ? ምንድነው የሚለው? ስማ ልንገር እንደው ሰው ዝም ተብሎ ሰው መኝታ ቤት እርግጥ እንትን ጓዳም ጭማ ለባውታ ጉዳዩን በጸባይ ብንጨርሰው አይሻልም? ሂድ ተባልክኮ። ይሁን ለኔ ጌታ ይሄን ያክል አንተ ከኑሮ ትበልጣለህ እንዴ? በገዛ ቤታችን ገብተህ እንዴ? አንተ ቆይ ዝም ስለምን ነው እንዴ? እኔ በቃ ሄዳለሁ እኮ ፈታ በቃ ልቀው። በቃ አታስገባ በገዛ ቤታችን ናዘርሽ። እንዴ ወንጂ ወጣት ምን ታረጋ? እውነታቸው ነው በቃ ታስፈራራን ነው። ጥሩ እንግዲያውስ መጥፎ መንገድ እንድከተል ያስገድዳችሁኝ። አታስፈራራን ባክ። እንዴ ምን ነው ይሄን ያህል መግደል ቢያቀተን መሞት አያቀተንም። በቃ ድፍት እንላለን ከንተው እንበላ። አሁን እየኖርን አይደለንም። ገባ በቃ ገገላግለኝ። ማን ሟች ማን ገዳይ እንደሆነ እናያለን። ዘግዬ ወርሺ ጎል ልብ ያብጣል የሚባለው ቆነት ነው ይሁን። ሰዎች እኔ አንድ ነገር እየታየኝ ነው። እኔ ታየኝ ብቻ ነው ብቻ ነው ቁናቱ ተንጠቀበት ይያሽ ባለው አው አይታይሽም እንዴ? እድል በራጅን ድረስ መጣኮ ያንኳኳች ነው። ኒ ግቢልኝ እኔና ሁሉ ብለን ይሄን ወርቅ ብናወጣ ነው የሚሻለው። እና ልጅ ያለው እውነት ቢሆንና ገብተሽ ወርቁን ብታገኘው አውጥተሽ ምን ልታረጊው ነው እንዴ? አባቢ ምን አይነት ጥያቄ ነው? ፖሸት ማለት ሸጣን ሀብታ ምን ሆናለና? በፍጹም አይሆንም። እኔም ባባቢ ያሰብኩም ስማማ እኔም አረ እንዴ ማለት ቤተሰቦቼ ተረጋጉ እንጂ ወርቁ እኮ ወደኛ መጣ እንጂ እኛ እኮ ደስ አለልንም። ያው ነው የተሰረቀ ንቃ መጠቀም ራሱ ሌብነት ነው። በቃ ከሌብነት ተነጥሎ አይታይም። መጀመሪያ ግን ወርቁ እንዳለና እንደሌለ ብናረጋግጥ ይሻል። ክፉ ነገር ለምን ካፋችን ይወጣል?
ኮርኒስ ውስጥ አስቀምጫለሁ አይደለም ያለው? ትክክል። ምን ቼክ አናረገው እንዴ? ቀስቀስ ባጭር ጊዜ ስልጠና ከፍተኛ የሥራ ዕድልና ላቅ ያለ ክፍያ የሚያስገኘውን የአይቲ ሥራ ይቀላቀሉ። የጊዜውን ቴክኖሎጂ ተከትለው በተዘጋጁ ኮርስ አውትላይንስ በክፍል ውስጥና በኦንላይን እናስተምራለን። ከታርጌትድ ቴክኖሎጂ ባገኘሁት ዕውቀት የተሻለ ሥራ አግኝቼ የራሴንና የቤተሰቦችን ሕይወት ለመቀየር ችያለሁ። እርሶስ ይምጡ፣ ይማሩ፣ ራስዎን ይቀይሩ። በዋነኛነት በሲልቨር ስፕሪንግ ሜሪላንድ፣ በአትላንታ ጆርጂያ፣ በሻርለት ኖርዝ ካሮላይና የምንገኝ ሲሆን በቅርቡም በሌሎች ስቴቶች ቅርንጫፎችን ለመክፈት በዝግጅት ላይ ነን። አይቲን ለመማር ትክክለኛውን ቦታ አሁን አግኝቻለሁ። ታርጌትድ ቴክኖሎጂ ኢንስቲትዩት። ወፍ ድንቢት ወፍ የለም። ልጁ ዝም ብሎ ነው የሚቀባጥረው። ባካችሁ እንደዛማ አይሆንም። የሆነ ሰው ወርቁን አግኝቶ ተሸብልሎ መሆን አለበት። ሻሺ እኔ ቆንጆ ከክቶጃለሽ። አንተ በዚህ ሰዓት እንዴት ልጅ ፊት እንደዛ ነቀልድ ይቀለዳል? እሺ በርገርስ? አንተ እኮ አትፈልም። እወዳለሁ ብለህ እኮ ልግዛልሽ ትለኛውናል። ልግዛልሻ? ምን ችግር አለው? ሐሳብ ጥሩ ይመስለኛል፣ ግን ሂሳቡ ምችል አይመስለኝም፣ ይከብዳል። ከፈለግሽ ፒዛም ልገዛልሽ ይችላል። ወይ አባብን አይደለ ባትበላም አስቆምጃት ብለላከ አውቀሽዋል። እሱ ነው ሰርፕራይዝ ላደርጋ ስለምፈልግ ይዛትናና በርገር ገዛልሻለሁ በላት ያለኝ። እንተዋወቅ፣ ያባትሽ ጓደኛ አሜን። ምርቃት እኮ አይደለም ስሜ እኮ ነው። አሜን አሜን። ነው ብያለሁ። ነው ነው በቃ። ምንም የማይሆን ነገር ነው የምታወሩት። አሁን ሻሼናት ማይሙት ኮርኒስ ውስጥ ገብታ እንደዚህ አይነት ነገር የምታረገው? ግን እኮ ቤተሰቦቹም ሊሆን ይችላሉ። ማለት አባቱ እሱ ሊሆን ይችላል። በጭራሽ ራሷ ናት። ለምንድን ነው እንስ እንደውላ ስልኳ ማይሰራው? በዛ ላይ ደግሞ ድንገት ተነስታ ካልሄድኩ አለች። ይሄ ራሱ ላይ አስጠረጥራት አይችልም? አትየ በደነት ተቆራምዶ መኖር አስጠልቶኛል ብለ ሄዳለች ልትይ ባልሆነ። አንተ ካልኮ ታዲያ እኔ ምን አስደገመኝ? እዚዛ አቢ ደግሞ የማይታሰብ ነገር አታስብ። ኧረ ትዬ ስላላመናችሁኝ እኮ ነው። ልጅቷን ሁሉም ቦታ ፈልጌያታለሁ ግን አላገኘኋትም። ቆይ አንቺ ግን በደንብ ፈልገሻታል? አዎ፣ ያልፈለኩበት ቦታ የለም። የሰፈሩን የመንደሩን ሰው ቤት በሙሉ እያንኳኳ ወይ አሜንዬን አይታችኋል? ያቺ ቆንጅዮ ፍልቅልቋ ልጅ አይታችኋታል? እያልኩ ነው የጠየኳቸው። እቤት ውስጥ ደግሞ እያንዳንዱን እቃ እያነሳሁ ነው የፈለግኳት ግን አላገኘኋትም። ምን አይነት ጣጣ ነው? ቆይ እሷ ደግሞ አሁን የት ሄደች ሊባል ነው? እኔ እንጃ አትይ። ሽብሩ በይኝ። ሽብሩ ነኝ። እናንተ ሽብሩ ነኝ ነኝ? ሽብሩ ሽብሩ ማለት እንዴ? እሺ ልጃችሁን እያሰቃየኋት ነው። ልጃችሁን እያሰቃየኋት ነው አለ። አሜንን ይዟታል ማለት ነው? አሜንን አሜንን አሜንን። እኔ አልገባኝም። እሺ ምንድን ነው ልጃችሁ ማለት? ጣቷን ቆርጬ ስልክልሽ ያኔ ይገባሻል። ጣቷን ምንድን ነው ረዘርዬና ልመሳሉ እናንተ ወርቄን አግታችሁ የለም? አንተ እንትን ምንድነ? ማነ? ምን ስለሆንክ ነው? ተረጋጋ። ይኸውልህ ማነ ወንድሜ፣ ተሳስተህ ልጃችንን እንዳትጎዳት፣ እኛ የአንተን ወርቅ አላገኘንም። እሺ አላገኘንም። በጸባይ ጠይቄያችሁ ነበር። ይህንን መንገድ እንድከተል ያስገደዳችሁኝ እናንተው ናችሁ። ይኸውልህ የኔ ወንድ ማነ ማነ ኧረ የኔ ወንድ
አይደለም አንተ አይደለም አንዴ ቧልቱን ታቆሙ እነቴን እኮ ነው ማለት እነት ሙት ይሄው ሙት ያልከው ቦታ በሙሉ ፈልገናል ወርቅ የሚባል ነገር የለም ይልቅ ልጃችንን መልስልን በቃ ይሄ ነው የሚሻለው ጥቂት ሳሰጥቻቸዋል ወርቁ የት እንዳለ ካልነገራችሁኝ ላንዴና ለመጨረሻ ጊዜ ልጃችሁን ታጣጣላችሁ ሄሎ ይኸውልህ እኔ ጌታ አይው ማናገር እናቷ አያቷ እንደኛ እናት አያቷ ናት ዘጋው አረ ምን ጉድ ውስጥ ነው የገባነው ዛሬ ምን ጉድ ውስጥ ነው የገባነው ወይኔ እኔ ግን ስጠረጥር ዘርዬ ምን ስጠረጥር አረ ስረዳ ይሄ ልጅ እውነት ሳይኖረው አይቀርም እንግዲያው ዘሩ ቀለጠ በቃ ሻሼ ይዛው ሄዳለች ማለት ነው አቁ ጋሽዬ ብዬሽ ነበር እኔ እኮ መጀመሪያም ጠርጥሬያታለሁኝ አረ ዳ ምን ይጠቅመናል ማንም ሆነ ማን ልጅቷ በዚህ ማለት መጎዳት እኮ ነው አሚንዬ በቃ እኔ ማሪ ቀድመህ እኮ አልችልም ብትለኝ በአሉ ሳይደርስ እንዘጋጅ ነበር የማሜን አይን ማየት ከበደኝ ተነሽ ለባብሺ በጉብ ይቀር ለዶሮ አናንስም ተነሽ ብሮ የየሰማይ ነው አዎ አንተን ለምን ትጨናነቃለህ አሁኑኑ ስልክ ላይ ገብተህ bolegifts.com የፈለከውን ሙክት በከናስ በይዘው ኬክ ቡና ለካስ ደስታቸው የደስታ ማከን እንደሆነን ታቃላል እንኳን አደረሰዎት ማሚ እንኳን አብሮ አደረሰ የልጆት ባለቤት ካሜሪካ በቦሌ ጊፍት ስጦታ ልኮሉት እና መሰግናለን እውነትም የደስታ ማዕከል ናችሁ ሽብሩን ያውቁታል ሽብሩ ማለቴ እዚኛ ከመግባታችን በፊት የነበረው የተከራዩ ልጅ ሽብሩ የበርሁን ድንቁ ልጅ ደመጫጣው አረ አባቱ ደመኛ ያኔ ለቀበሌው ሊቀመንበርነት ሰወዳደር ከሰፈሩ ውርቃቶች ጋር መረኔ አምባገነን መረኔ አይመረጥም ይያለ ሰፈር ለሰፈር እየረበሸ ሲያስቸግረኝ ነበር ዋሻ ያቁታል ወይ አውቀዋለሁ አልኩኩ ምን ነው በደና ነው ጠይቃችሁ ይከ ሽብሩ ከስር ቤት ተፈታ ሲሉ ሰምቻለሁ በይቅርታ ነው አለ ተፈታው መቼም ይቅርታውን የጠየቀው ራሱ እሱ መሆን አለበት እኛ አሁን እሱን ልንጠይቆት አይደለም የጠራነው እንዴ ምን አይነት ነገር ነው ሽብሩ በምንድን ነበር የታሰረው የተፈታው ማለት ነው ዘሩ በቃ ለመታሰር ምክንያት አይፈልግም ብዬ ነው ይገርማችኋል ያኔ የጸጥታው ምክር ቤት ዋና ጸሐፊና ሰብሳቢ የቦርዱ ሊቀመንበርና ጸሐፊ እንዲሁም የጸጥታውን ባጠባቂ ዋና ሆኜ ስሾም ባሻ እስኪ ስለ አባቱ ይንገሩን ማለቴ ስለ ሽብሩ አባት አሁንት ነው ያሉት ዶሮማ ምንም የሌለው መናጢ ድሃ ነበር እዚህ እናንተ እዚህ ቤት ከመግባታችሁ በፊት ከዚህ ልክ ሲለቅ በአንድ ጊዜ ሰማይ ደርሶ ቁጭ አለ አብታም ሆነ ቤት ገዛ መኪኖች አሉ ስንቱን ገዛ አሁንማ የት እንዳለም አይታወቅ አዛልዬ የጠረጠርነው ነገር ሳይሆን አይቀርም እውነት ነው ዘርሽ እስቲ እኔን ተመልከቱኝ እስከ ዛሬ ድረስ እዚህ ሰፈር ስለፋ ሰው ስደክም ለሰው ስደክም የረባ ቤት እንኳን የለኝ ሰው ግን ከመሬት ተነስቶ ቤት ይሰራል በህንፃ ላይ ህንፃ ይደርባል በሀብት ላይ ሀብት ይጨምራል የት ነው አሁን የሚኖር ማለቴ አባትየው አንድ ምክር ልምከራችሁ እሚላስ ከሌለ ምላስ ምንም ዋጋ የለው ውይ ምንድን ነው ይሄን ያህል የት ነው እያለችሁት እኮ ነው ወረ ይርጋ ጨፌ ነው አሉ ቡና ነጋዴ ሆነ ድሮም ወሬኛ ነበር ልክ እንደናንተ እንደዛሬው የሰው ምላስ ላይ መቆም ይወድ ነው ይገርማችኋል አንድ ጊዜ የቦኖ ውሃ ዋና ኃላፊ ሆኜ ስሰራ ባሻ ስሰራ ሲሉ ነው እንጂ እኔ ሲሰሩ አይቼው አላቅም
انت لراساتين تجنقنات ارسوا سسرا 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 يالو قراش يادكمونات اندي منو اي اون استزا ارسش قراش ወደ ጁሱ ገብተሽልኛል እኔ ምለው ከማለት በፊት ምን ይዛልኝ መጣል ያልሽኝን በሙሉ ንጄ የመጣሁት እኔ ምልሽ ቤተሰቦችሽ ምግብ አይሰጡሽ ምን ባክ እኛ ጋር ደነ ከመጣ ጀምሮ ጭርታ ሞኝ ነበር አሁን ግን ወዘኔ ይመጣ ምግብ በላ አያባዬ ይመጣ ፈልገሽ ነው እንዴ ትቀልዳለህ እንዴ የተመጣጠነ ምግብ ባያበላኝም እኮ አባቴ ነው እኔ ምልሽ አመኝ ቤተሰቦች ስለወርቅ ምናምን ሲያወሩ ሰምተሻል? ይሄ አልሰማሁም። ስለብዙ ብርስ ማለቴ ስለብዙ ብር ካወሩ ብዙ ጊዜያቸው የሆነ የሰማሹ ነገር ካለ ንገሪኝ። ለምሳሌ ኮርኒስ ምናምን ብሎ ሲሉ አልሰማሽ? አባቢ ስለ ኮርኒስ ምናምን ሲያወራ ሰምቻለሁ። ኮርኒስ ብሎ ምን አለ? ምናሽ ንገሪኝ ምን አለ? ወይ ዛሬ ገና ኮርኒስ በለው ምናምን ሲል ሰምቻለሁ። ግን ኮርኒስ ምንድነው? ባክሽ ኮርኒስ የሚባል ምግብ አለ። ግዛልኝ። እሄ ሁሉ የገዛውልሽን ምግብ ማን ይበላል? አንተ እንን ከበላ በኋላ ግዛልኝ። ደፋር እንኳን የሰረቀ ያረሰም አይችል። አቤት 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 የዛሬዋ ፀሐይ ደሞ መለመሏን ነው መሰለኝ ወጣችሁ እንዴት ትፋጃለች? እናንተ ልጅ ምናምን ጠፍቷችኋል አሉ። አረ ወይኔ ያረስን ቆይ ሰራመረ ምን ይሻላል ረዝም ብለን ቁጭ ብለን ቀረን እኮ የሆነ ነገር እናድርግ እንጂ እኔ ግን አሁንም ትኩረታችንን ዝም ብለን ሻሼ ላይ ብቻ ባናደርግ ደስ ይለኛል እንዴ የተለያየ አቅጣጫዎችን ማየት አለብን እንጂ ከሷ ውጪ ማንንም ሊሆን አይችልም እውነቷን ነው ማፍዬ እጧት ካጎቷ ጋር ስልክ ስታወራ ሰምቻታለሁ እና አሁን ነው የምትነግሪኝ ቆይ ስተባቢ ሌላም ስትል ሰማሽ ሊያልፍልን ነው ሰው ልንሆን ነው ሀብታም ልንሆን ነው ምናምን ስትል ሰምቻታለሁ ይሄው ከዚህ በላይ ሌላ ምን ማስረጃ ያስፈልጋል? ከዚህ በፊት ይሄን ቤት የተከራየው ማለት የሽብሩ አባትም እኮ ሊሆን ይችላል። ከዚህ በፊት ይሄን ቤት የተከራየው የሽብሩ አባት አይደለም። እና ወርቅነህ ይባላል። ሚስቱ ደግሞ ወርቅነሽ ትባላለች። ሌላ ተጠርጣሪ ነው አዛሉ እኔ በተጠርጣሪ በዛት በቃ ጭንቅላቴ ሊፈነዳ ነው። ተማቸው እኮ ሌላ ነው። ግን ሁለቱም እላቸው ላይ ወርቅ ካልገጠገጡ ስለማይወጡ እኮ ነው። ሚስቴየውማ በእውነት ነው ምንሽ ሚስቴየውማ እንብርቷ ላይ ሁሉ ነው አሉ ወርቅ ምታንጠለጥለው ከየት አንጥተው ነው ወርቁን የሚያደርጉት እኔ ምን አውቃለሁ መቼም እዚህ ቤት ሲገቡ ምንም ያላቸው አይመስሉም ነበር ያው የዚች ሀገር ነገር ሁሉ ነገር እየቆየ አይደለም ይመጣው እንደዛ ነው በቃ እነሱ ናቸው ያገኙት ማለት ነው ዘርሽ ምንድነው ያገኙት ልጅ ነው ወይስ ሌላ ነገር ነው የጠፋባቸው ማለት እነዚህ ቀድም ያሏቸው እነዚህ ወርቅነሽ የት ነው የሚኖሩት አሳሉ ደግሞ የትስ ቢኖሩም ታንገባሽ አንቺ ምን ልታረጊ ነው እንዴ ጋሽ የምን ማለት ወት ነው እንዴ ላርሽን ተቆማልና አንቺ ኩክኒያ አ እዛ ስር ቤት ሄደሽ ነው የምትጠቁሚ አስራዋል እንዴ አዎና ምን እንዳጠፋ አላውቅም ከሚስቱ ጋር አብሮ ነው አሉ የታሰሩት ይሄን ለሽብሩ እንደክረዋለን ለሽብሩ አሁን ገና ፈንጂ ረገጣችሁ ማለት ወይ ለፖሊስ ማሳወቅ አይደል ባሉ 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 እኔ ልሄድ ደና አዋሉ እናንተ ነገሩስ መግባት አልፈለም ወይኔ ደወለ እሱ መሰለኝ እሱ መሰለኝ ሄሎ እኔ ነኝ ለፖሊስ እናገራለሁ አይደለም ብታስቡት አለቀላችሁ በማንኛውም ስለ ጉዳዩ ምን አሰባችሁ ይውልህ እኔ ጌታ ይውልህ እኔ እውነቱን ነው የምንነግርህ እውነታችን ነው አይደል እናንተ በቃ እኛ አንተ ስለምትለው ወርቅ ምንም የምናውቀው ነገር የለም እውነት እናንተ ሰዎች ትግስቴን እየጨረሳችሁ ይውልህ ወንድሜ እኛ ስለ ወርቁ ምንም አናውቅም እሺ ማሚ እውነቷን ነው ስለ ወርቁ ምንም ነገር አናውቅም እቲ ነው አዎ እኛ ምንም አናውቅም እባክህ ልጃችንን ድምጽ አሰማን እሺ ላሰማችሁ ጠብቁ
ትልቁ አባቱ አያትሽ ናት። ሄደ ትልቁ አማሚ አረጋጀለኝ። አይዞሽ ሚዛ። አያችሁ ልጃችሁን በደንብ እየተንከባከብኩላችሁ። እርበቱ እየቀጠቀጠ ነው እንደሚንከባከባት። እውሌ እኔ ጌታ እውሌ የኔ ወንድም ማን እንትናየ እኛ በቃ ገንዘቡን ከየትም ብለፈላልከን እንሰጣለን። ከልጃችሽ እንደያዘም ከየትም ተተሽ ነው የምሰጠው። ወርቄን ብቻ ነው የምፈልገው። ሰርቶ ያገኘው አይመስልም። ምን ይሄ ያውል ሲመስለኝ ወርቁን ሰራተኛው ይዛው ሄዳለች ወይ ደግሞ አባት ከወጣ በኋላ እዚህ ቤት ተከራይቶ የነበረው ሰው እና ከሶስቱ አንዳቸው ሊሆኑ ይችላሉ። እኛ ምንም አናቅም እንዳለ ምንም የምናቀው ነገር የለንም። እውነት እኮ ነው። አባዬ ወርቁን እንዳላገኘው እርግጠኛ ነኝ። ከእናንተ በፊት ስለነበረው ተከራይ አጣርቻለሁ። ሙስና ሲሰራ ተይዞ ከኔ ጋር ነው የታሰረው። በቃ ምን ሸሽናት ማለት ነው? እንደው ምን አይነት ጣጣ ውስጥ ነው የከተተች? ብርቄን ፈልጋችሁ አምጡ፣ አለበለዚያ የልጃችሁ ስቃይ ይቀጥላል። ይኸውልህ እንዴ ዘጋው እኮ ወይኔ ጉዳይ ልጅቷ ስቃስጥራሰር በቃ የሆነ ነገር እናርግ እንጂ። ኧረ ምን አይነት ጎዶሎ ቀን ነው እዚህ ቤት ያመጣል? አዛሩ ጎዶሎ ቀናት በይ። ጎዶሎ ቀን አይደለም እዚህ ቤት ያመጣን፣ ጎዶሎ ልጅ ነው። ጎዶሎ ሰርፕራይዝ ነው ትዬ። አንተ በወዲ ይዘግባሱኛል። ሰርፕራይዝ ነው አልኳችሁ። ሰርፕራይዝ ምንድን ነው? አንቺ እስቲ ምንድን ነው? ያየውም ያላየነውማ እኛ ነን ወይ? እና ታዲያ ለምን ድንገት አሰናብቱኛል? እኮ ወደ እሱ እኮ ልመጣላችሁ እኮ ነው። ይኸው በጠዋት አጎቴ የደወለልኝና ሻሽዋዬ አንድ ኩንታል ጤፍና ትንሽ ገብስ ይዤላችሁ መጥቻለሁ አለኝ። እኛ እዚህ ተጨንቀናል። አንቺ ያዘቡት ተረክሽን ትጀምሪያለሽ። ከዛ በኋላ እንዴ በዚህ የጭንቅ ሰዓት ይህን የመሰለ የምስራች እንዴት ብዬ ነው መንገር ያለብኝ ብዬ ሳስብ እነባፊ ሰርፕራይዝ የሚሉት ነገር ትዝ አለኝና በቃ ሰርፕራይዝ ላድርግ ብዬ አሰናብቶኝ ምናምን ብያችሁ ወጣሁ። አቤት ሲሉ ሰምተሻል? ሰርፕራይዝ ወገኛ። እሺ ለምን ስልክሽ ጠፋ? መልሽ። ጋሽዬ የኔ አይደለም ያጎቴ ስልክ ነው የጠፋው። ሻሼ ስንደውልልሽ እኮ ስልክሽ አይሰራም ነበር። ኧረ እኔ ሞክሬለታለሁ እትዬ። ምን ሆነ አለ እትዬ? ማታ መብራት ጠፍቷል ነበር እንዴ? መቼ ቻርጅ አደረኩት? አጎትሽ ጋርም እኮ ደውለን ነበር ግን አይሰራም። ታዲያ እስካሁን ለምን የቆየን ይመስላችኋል እንዴ? ያጎቴን ስልክ ሌባ ሰረቀው። ከዛ በኋላ እንደው ቢገኝ ብለን ፖሊስ ጣቢያ ለፖሊስ ጣቢያ ስንንከራተት ነው ያለው። ግን ምን ዋጋለው ስልኩም አልተገኘም። አጎቴ ምዘ ፖሊስ ጣቢያ ቁጭ እንዳለ ነው ትቶ የመጣው። አሁን አንድ ጥያቄ ነው የተጠየቅሽው። ከመኝታ ቤት ወርቁን ወስደሻል አልወሰድሽም? እናንተ ግን ወርቅ አላችሁ እንዴ? ኧረ ንቀት። ይኸውልሽ ሻሼ ስለ ወርቁ የምታውቂውን ትክክለኛ ነገር ካልነገርሽን የአሜን ህይወት አደጋ ላይ ነው። ወይኔ ልጄን አሜን እየምን ሆነች? እሺ አሁን ወርቁ ማን ወሰደው ይባላል? ትላለች እኔ ደግሞ እኛ እዚህ ተጨንቀን ምንድን ነው? አሜንዬ እንዴት ለቀቀሽ? ለነገሩ እንኳን ለቀቀሽ፣ በጣም ተጨንቀን ነበር እኮ። አልጎዳሽም አይደል የኔ ልጅ? ደህና ነኝ። ግን ሁላችሁም ምን ሆናችሁ ነው? አይገርምም? የታገተች እኮ አትመስልም። ማን አገተኝ? እርፍ፣ ጭራሽ ማን ያገተኝ ትላለች። እናንተ እገታ እንደዚህ የሚያሳምር ከሆነ ምን አለ እኔንም ባገተ። ማፊ፣ እስኪ አንቺ ዝም በይ። አሜንዬ፣ ለእኔ ለእናትሽ ንገሪኝ። ቆይ ልጁ እንዴት ለቀቀሽ? ወርቁን አግኝቶት ነው? ወርቅ? አሀ፣ በስልክ ወርቅ ምናምን ሲለ ነበረ። ወርቁን አባዬ አታረገው። ምን? ስንት ዓመት የታሰርኩበት ወርቅ እኮ ነው። ለባለቤቶቹ መለስኩ ትለኛለህ? ሄሎ ሄሎ፣ እንዳዘጋው አባዬ፣ እንዳዘጋው። ሄሎ
ቀድሞም ሲታገተች ምሽት ትመስልና ዋናው ነገር ወርቁ ለባለቤቱ መመለሱ ነው በቃ ወይኔ ደግሞ ኩይራባት ነው የምትመስለው እስኪ ምግብ አምጣና እንዴ ዳቦ በሻይ ላምጣልሽ ይሆን ዳቦ በሻይ አሁን ነው የታገትኩት